ግብረ መልስ። ማን ይገባ ከልፍኛችን? ማን ይውጣ ከቀያችን? ምን ሆኖ ነው ቁሌ ራቀው መንደራችን? ለምን ዛገ የማስተዋል በራፋችን? አኬተኛ አኬት መጥቶ ነው ህሊናችንን የጋረደ? የአብሮነት መንፈሳችን ስለምን ነው የበረደ? መልሱልኝ፣ ዝም አትበሉ፣ ዝምታችን አይበጀንም። ግድ የላችሁም፣ እውነታውን እንሙቀው፣ ከተማመን አይፈጀንም። ህሊናችንን ለአንድ ጊዜ በሰው መሆን እንጠበው፣ ይህ ካልሆነ ዶፍ ጸጸት ነው ነፍሳችንን የሚያረጥበው። ይኸው እዩ፣ አኬተኛ ተሞግሶ ከዙፋን ላይ ተቀመጠ፣ መገን መቼም ሳይናገር ተደመጠ። ይባስ ብሎ በመንጋ ሆኖ እልል አለ የአገሬ ሰው፣ መቼ ገባው በሳቅ ሞፈር እምባ ጠምዶ እንዳረሰው። ይኸው ወንዝነን እያልን ስናንስ ከኩሬ እየተገፋፋን፣ እንኳን መድረሻችን መነሻችን ጠፋን። አብሮነታችንን ክፋት ይሉት ሌባ በድንገት ቢዘርፈን፣ ዛሬ እያስፈራን ትላንትናችንን መናፈቅ ተረፈን። ያሳዝናል ያሳዝናል፣ ጊዜዎታችን ዘፈን ሆኖ አልደርስ ሲል ከመንበሩ፣ ልብ ያደማል ደግ ሰዎች በክፉዎች ቅስማቸውን ሲሰበሩ። ያሳዝናል የሐቅ በረዶ በዋሾ እሳት መቅለጡ፣ ልብ ያደማል አፍ ግንባር ሆኖ ስም ከግብር መብለጡ። ገና ገና ካላስተዋል ይም ይመጣል፣ ተናጋሪው እያወራ ተመልካቹ ይደመጣል። ይኸው ውጤት በአንገታችን ፈንታ ጸጉር ተነቀሰ፣ አፍንጫ ሲመታ ወገብ አለቀሰ። ወንዝ ነን እያልን ስናንስ ከኩሬ እየተገፋፋን፣ እንኳን መድረሻችን መነሻችን ጠፋን። አብሮነታችንን ክፋት ይሉት ሌባ በድንገት ቢዘርፈን፣ ዛሬ አስፈርቶን ትላንትናችንን መናፈቅ ተረፈን። ትላንት ሆይ ቶሎ ና!